ያምራል። እንደምታዩት ይሄ ልብስ ግሪን ልብስ ነው፣ በጣም ነው የሚያምረው። ይሄ አንገቱ አራት ማዕዘን ነው። እጅጌው እንደዚህ እጅጌ ሙሉ ነው፣ በጣም ነው የሚያምረው። ይሄ እንደዚህ ጉንፉ ብዙ ሰው ይፈልገዋል። ምርጫውን ለማይፈልጉ ሰብሰብ ማለት ይችላል። አርቡ ሰፊ ነው። ዋጋ 25,000 ነው። በጣም ያምራል። ይሄ ደግሞ ንክር ልብስ ነው፣ የፎቶ ልብስ ነው። ሲለበስ ነው ውበቱ የሚታወቀው። ይሄ ልብስ ዋጋውም ተመጣጣኝ ነው። በአንድ ላይ ሲለበስ ያምራል፣ በጣም ነው የሚያምር። ዋጋ 5,000 ነው። እዘዙን። እንዲሁ ተሰፍቶ በምትፈልጉት ስፌት አሰፋፍ ይሰፋል። ቆንጆ ልብስ ነው። ይሄ ልብስም ያምራል። በዶቃ ከለር ነው። ይሄ ጥቁር የሆነ ማል ነው። እንደዚህ ያምራል። ይሄ ደረጃ ነው፣ ከዚህ ጋር ደረጃ ነው። 12,000 ብር ነች። በጣም ነው የምታምር። ዋጋ 12,000 ብር ብቻ። አርቡ ሰፊ ነው። ማዘዝ ትችላላችሁ። በያላችሁበት እናደርሳለን። ይሄ ልብስ ከአሁን በፊትም ታይቷል፣ ግን ሰው ይወደዋል። ልብሱም ቆንጆ ነው፣ ዋጋውም ቀለል ያለ ነው። ለዛ ነው ሰው የሚወደው። 14,000 ብር ነው ዋጋው። አሁንም አልጨመረም። አንገቱ እንደዚህ ነው፣ በጣም ነው የሚያምር። ዋጋ 14,000። እነዚህ ልብሶች ደግሞ የሚያምሩ ልብሶች ናቸው። ዋጋቸውም አሪፍ ነው። 16,000 ብር ነው። ተሰርቶ አልቆለት በጣም ነው የሚያምረው። 16,000። ነጠላውም ቆንጆ ነው። ካሉበት ድረስ እናደርሳለን እንደተለመደው። እነዚህ ልብሶችም ፎቶቸው አሁን በቅርብ ወጥቷል። በጣም ነው የሚያማምሩት። 14,000 ብር ነው። 14,000 አልቆለት። ነጠላው ትልቅ ነው። ቆንጆ ልብስ ነው። ይህም 14,000 ብር ነው። በጣም ነው የሚያምረው። እንደምታዩት ቆንጆ ልብስ ነው። ዋጋውን ትንሽ ቀንሶ ነው እንጂ እዛ በላይ የነበረው። ሲጠጋ በጣም ነው የሚያምረው። 14,000 ይሄ ልብስ ከዚህ ከፍ የሚላለው። ይሄ ትንሽ የሚያንሰው ነው። 25,000 ነው። ትንሽ ስለሚያንስ ጥለቱ ትልቁ 30,000 ነው። ይሄ 25,000 ነው። እዘዙን፣ እናደርሳለን በያላችሁበት። ይሄ ልብስ ደግሞ የሚገርም ልብስ ነው። 25,000 ነበር ሲሸጥ የነበረው ፋሽን እያለ። አሁን በሚገርም ሁኔታ ሸማ ነገራችን ሲወርድ በጣም ነው ውርድ የሚለው። ሲሰቀልም በጣም ነው የሚሰቀለው። ይሄ 14,000 ነው። አሁን ከ25,000 14,000 ውርደት አስበዋል። ከእውነት 25,000 እንኳ አሁኑ ልብስ ጠፍቶ የት ይገኝ? እንደዛ ነው። ይሄ ልብስ በጣም ነው የሚያምረው። ይሄ 13,000 ነው። ቆንጆ ልብስ ነች። ከለሯ ደስ የሚል ነው። ነጠላው የሚገርም ነው። ይኸውልህ ነጠላው ግማሽ ቀሚስ በለው እንዴት እንደሚያምር። ይሄ ልብስ እንደምታውቁት ሁሌም የዚህ ቤት የሚሸጥ ልብስ ነው። በጣም ነው የሚወደደው። ከነስሙ የእናቶች ልብስ ነው። ስሙ ራሱ የእናቶች ልብስ አልኩት። በቃ የእናቶች ልብስ ያልሽው እንደሚሉ አልቀው ነው እንጂ በሌላ ከለሮችም ነበረው። በሲልቨር ነገር ነበረው። ነፃ ያለ ከለርም አለው። ዋጋ አሁን አስተያየት አለው። 18,000 ነው። 20,000 ነበር እስከዛሬ ስንሰራው የነበር። አሁን ዋጋ ትንሽ ወረድ ብሏል። አሪፍ ነው ያለበት ዋጋ። በቃ ይሄ አያልፍበትም። ይሄ የቆየ ልብስ ነው። ሁሌ አወራዋለሁ። ከአንድ አመት በፊትም ነበረ። ሁሌም አዲስ ነው ልብሱ። ሁሌም የሚለበስ ልብስ የማይሰለች ዲዛይኑ የማይሰለች ዲዛይን ነው። 18,000 ብር ነው። እናቶች ለእናንተ የሚሆን ልብስ ነው። በሁለት በሶስት ከለር አለው። ከለሩን እልክላችኋለን ስትፈልጉት። ዋጋ 18,000 ብር ነው። ቆንጆ ልብስ ነው። እዘዙን በፍጥነት በያላችሁበት እናደርሳለን። ይሄ እንግዲህ መብራሪያ አያስፈልገውም። ይሄ መብራሪያ ያስፈልገው ለምትፈልጉ ለምዬ ለእናታችን አረንጓዴ ቢጫ ቀይ 5,000
هذا ليه ترفي ما يتترف نسيت جبر لباس ولا نبتة ولا تلاجز عند بنات على فيزي ليالو ولا تارن قاري بتشاك أي لجز عند بنات لا من دونه عندي لباس لما فلك خلهم سوي توبية هنا كله ما نور على لباس عندي قد نبك أيام قب سما أيام قامي برا صندق على ما نور على لمن يزي سلازي أمس شبر ولا تلاجز عند يكلب بيني ترف هنا فينا ايه لبس اندازي يا امرأة ميوادر لبسنو كونجو لبسنو واقاتشو هايشنو ايه نقراشي بيطاونا ميمري هي لبس عانستانيا بيهون امتلاتو عانستانيا هونو واقو ودنا فين ديزاينو تنشكا برد ميل ديزاين سلونا هايش برنو اندازي يا امرأة هاي امرأة مكادر ايه لبس مكاوم بفيت بتايتوال فين لبس سويو الدوال زوجزي تسرر አስራ 8 ሺህ ብር ነበር ካሁን በፊት ስንሰራው የነበረው አሁን ወደ 16 ሺህ ብር ቀንሷል ነጠላው እንደዚህ ያምራል ስፋቱን ታይዋል አዎ ቆንጆ ልብስ ነው ይሄ እንደዛ ነው ቀድም እንዳሳየሁት የእናቶች ልብስ እንደተባለው የማይልፍበት አይነት ዲዛይን ነው ይሄ በጣም ነው ሰው የሚወደው ይሄ ልብስም ቆንጆ ልብስ ነው ሲሰራ እንዴት እንደሚያምር ለሙሽራ መሆን ይችላል ዋጋ 18 ሺህ ብር ነው በጣም የሚያምር ልብስ ነው አይዮ ልብስ እንደዚህ ተቀስ ካማረ በጣም የሚያምር ይሄም ልብስ ቆንጆ ነው ቀለል ያለ ልብስ ለምትፈልጉ ዋጋውም አነስተኛ ነው ዋጋ 10 ሺህ ብር ነው ጥለቱ ሰፊ ነው አዎ በጣም ነው የሚያምረው ይሄውን ሰፊ ፕሮግራም ላይ ያለው ሰው በቃ አነስተኛ ዋጋ ሆኖ መዘን ለሚፈልግ ሰው በደረጃ ልብስ ዋጋ ማለት ነው ይሄ ደግሞ ቀይ ልብስ ነው ግን ፋሽን ነው ሲሰራና ሲለበስ ያምራል ልብሱ አዎ ተሰርቷል ቆለ ሲታይ በጣም ነው የሚያምር 12000 ብር ነው ዋጋው ቆንጆ ልብስ ነው አነስተኛ ዋጋ ያላችሁ ለምትሉን ሰዎች የሚያማምር ልብስ ነው ግን በተመጣጣኝ ዋጋ አዎ ዋጋ በተመጣጣኝ ዋጋ ايه 12 ብር አልቆለት ايه የሚያምር ልብስ ነው ዳናይት ይባላል ብዙ ጊዜ ይሄ እሷ ስለደረገችው ነው ነጻ ባለ ከለር ይሄ ደግሞ ቀላ ባለ ከለር ነው ሲታይ ያምራል ዋጋው 12 ሺህ ነው አዎ ሲደረግ ሁሉም ያምራል ይሄ ልብስ ደግሞ እዚህ ቤት የማይጠፋ ልብስ ነው ተወዳጅ ልብስ ነው የቤቱ ቋሚ ልብስ ነው ዋጋው ቆንጆ ዋጋ ላይ ነው አሁን አው ቀንሷል 20 ሺህ ብር ነው የሚሰራው ከ25 ሺህ ወደ 20 ሺህ አይወለ አይምረው አው በጣም ነው የሚያምረው ነጠላው ትልቅ ነው እናቶች ብታዙን ይሆናል ለሙስሊሚም ይሆናል ነገራችን ላይ ሙስሊም እናቶች አሁን ሰሞኑን ሲደውሉልኝ ነበር ንጀል ደር ምን አይነት ቀሚስ ነው የምትሰጪ ለሙስሊም ነው መስቀል የለለው ስትሉ ነበር ምንም አይነት መስቀል የለውም ይሄ ታዩታላችሁ በተመጣጣኝ ዋጋ አዎ መሆን ይችላል ጥለቱ ከዚህ የሚያጥርም አለ ልብስ ራሱ ሆነ ጥለቱ የሚጠባለው ጥለቱ እንደዚህ በሰፊም አለ ሲለበስ እንደዚህ ያምራል እዛዙን እንልካለን በመላው ዓለም እንልካለን ይሄን ልብስ ቆንጆ ልብስ ነች ሰው ይወዳታል ብዙ ጊዜ ወደ እስራኤል እንልካታለን እነሱ ይወዳታል ዋጋ 12000 ብር ነው አዎ እንደዚህ ያምራል ይሄ ልብስም ቆንጆ ልብስ ነው ሰፊ ጥለት ለምትፈልጉ አሁንም ለሙስሊሞች ለሙስሊም እህቶቼ እናቶቼ ይሆናል ለምን ጥያቄ ስለሚያበዙ ነው ማለትም ለኛ ስለምትሉኝ ነው ይሄም ለእናንተም ይሆናል ዋጋ በተመጣጣኝ ዋጋ ነው ይሄ 11 ሺህ ነው እንደዚህ ሰፊ ጥለት በ11 ሺህ ብር በጣም አዎ ይሄም ልብስ በጣም ያምራል በተመጣጣኝ ዋጋ በሚገርም ዋጋ
ለሁሉም ሰው ይሆናል አሁንም ይሄ መስቀል ስለሌለው ማንኛውም ሰው መብለስ በሚፈልግ ሰው ሁሉ ይለብሰዋል ዋጋ 11 ሺህ ይሄ ልብስ በደረጃ ነው እንደዚህ ያምራል በደረጃው ዋጋው 14 ሺህ ብር ነው ያምራል ቆንጆ ልብስ ይሄም ልብስ ደረጃ ልብስ ነች ቆንጆ ልብስ ነች እንደምታዩት ከለበስኩት ጋር ይመሳሰላል ያ በትንሹ ይሄ በሰፊው ነው አዎ ዋጋ 12 ሺህ ነው አዎ በጣም ነው የሚያምር እዛዙ እስካሁን ያሳየናችሁ ተመጣጣኝ ዋጋ ያላቸው ሆኖ ግን ሰፊ ልብሶች በፈለጉት ዲዛይን ስታይል ተሰርቶ ይቀርብላችኋል ይሄም ቆንጆ ልብስ ነው 25 ሺህ ነው አዎ የሚያምር ልብስ ነው እንደምታዩት ነጠላው እንደዚህ ያምራል አዎ ይሄ ልብስም ያምራል ቆንጆ ልብስ ነው አዎ የሚያምር ከለር ነው ያለው በጣም ቆንጆ ልብስ ነው ዋጋ 14000 ብር ነው እህ